Salam, ውድ የዩቲዩብ ቻናሌ ቤተሰቦች ዛሬ ስለ ፕሮቲን ፓውደር ወይንም የፕሮቲን ዱቄት ቪዲዮ ይዤላችሁ መጥቻለሁ። መቼም አሁን ስለ ፕሮቲን ማንሰማው ነገር የለም። ብዙ ነገሮች ይወራሉ። አንዳንዶቹ ከአጥንት ነው የሚሰራው፣ በጣም ያሶፍራል፣ ለሴቶች አይሆንም፣ የኩላሊት በሽተኛ ያደርጋል። ብቻ ብዙ ነገር እንሰማለን። እስቲ እውነታው ምንድነው? ሳይንሱ ስለ ፕሮቲን ፓውደር ምን ይላል? የሚለውን አብረን እናያለን ዛሬ ከኔ ጋራ። ለዛሬው ርዕስ እንዲመቸን የሆይ ፕሮቲን አሰራር በቅድሚያ በጥቂቱ እንመልከት። ምናልባትም ሆይ ፕሮቲን ተጠቅሜ አላቅም ብለው ያስቡ ይሆናል። ነገር ግን እርጎ ካለቀ በኋላ የሚገኘውን ፈሳሽ ወይም አጓት ከተጠቀሙ በእርግጥም ሆይ ፕሮቲን ተጠቅመዋል። ሆይ ወይም አጓት አይብ በማምረት ሂደት ውስጥ እንደተረፈ ምርት ነበር የሚቆጠረው፣ በኋላ የቢዝነስ ሀሳብ መጥቶ ወደ ጥቅም እስኪቀየር ድረስ። ሆይ ፕሮቲን የሚዘጋጅበት ሂደት የሚጀምረው ከላም ወተት ሲሆን፣ ከዛም አይቡ ከወጣ በኋላ የሚቀረው ፈሳሽ ወይም አጓት ሆይ ይባላል። ከዛም ኢንዛይሞች ይጨመሩበትና ሆይ እና ኬሴን ከውስጡ ይለያያሉ። በመቀጠልም የተወሰኑ ላክቶዝ እና ማዕድናት ተጠለው ከወጡ በኋላ የተጣራ የፕሮቲን ፓውደር ይገኛል። ወይም ደግሞ የማጣራት ሂደቱ ይቀጥልና ተጨማሪ ካርቦሃይድሬት እና ፋትን ከውስጡ ከወጣለት በኋላ ሆይ ፕሮቲን አይሶሌት ይባላል። ሆይ ፕሮቲን ጣዕሙ እጅግ አስቸጋሪ ስለሆነ ተጨማሪ ማጣፋጫዎች ይጨመሩበታል፣ እንደ ቸኮሌት ፍሌቨር እና ቫኒላ ፍሌቨር። በመጨረሻም የተገኘውን ፈሳሽ ሆይ በመቆና በቀዘቀዘ አየር ወደ ዱቄትነት ይቀየራል። ፕሮቲን ፓውደር እጅግ ዝነኛና ተፈላጊ ከሆኑ የሰፕለመንት አይነቶች ውስጥ ግንባር ቀደሙ ሲሆን፣ ይህም ተስማሚ ስለሆነ ከፍተኛ ጥራት ያለው ፕሮቲን ስለሚያስገኝ፣ ብዙ ካሎሪን ሳንመገብ ብዛት ያለው ፕሮቲን ማግኘት ስለሚያስችለን፣ በእነዚህ ምክንያቶች ፕሮቲን ተመራጭ ያደርገዋል። ፕሮቲን ፓውደር በደህንነቱና ጡንቻን በመገንባት ሂደቱ ላይ ብዙ ጥናቶች ተደርገውበታል። ቢሆንም ግን ብዙ ሰዎች ግራ ይጋባሉ። የትኛው ፕሮቲን ፓውደር ልግዛ? የትኛው ነው ጥሩ ፕሮቲን? እንዴት አድርጌ ነው የምጠቀመው? በሚሉ ሐሳቦች ላይ በዛ ላይም የፕሮቲን ፓውደር መሸጫ ሱቆች ቢሄዱ ጭራሽ ግራ ጋብተው የሚመልሷቸው አጋጣሚዎችም አሉ። ይህም ፕሮፌሽናል የሆኑ ሰዎች በቦታው ስለማይቀመጡና በተለምዶ የሚወሩ ወሬዎችን በመያዝ ክብደት ለመጨመር ይሄኛውን፣ ክብደት ለመቀነስ ደግሞ ያኛውን፣ አጥንት ጥንካሬ በሚሉ የተንጠለጠሉ ሐሳቦች ብዙዎችን ግራ ያጋባሉ። እናም ብዙ ሰዎች የተነገራቸውን ሳያገኙ ብዙ ብር አባክነው ምንም ለውጥ ሳያዩ ይታያሉ። ነገር ግን ስለምንገዛው ነገር በቂ ዕውቀትና ምን እንደምናገኝ ማወቁ በኋላ ከመጣ ቁጭት ይታደገናል። በዚህ ቪዲዮ ጥሩ የሚባሉ ፕሮቲን ፓውደሮች መቼ መጠቀም እንዳለብን፣ ምን ያህል መጠቀም እንዳለብን፣ ከምን ጋር አንድ ላይ ፕሮቲን ፓውደርን ብንጠቀም ጥሩ ነው የሚለውን አብረን እናያለን። ገበያ ላይ ካለው የፕሮቲን ፓውደር ብዛት አንጻር ጥሩን ፕሮቲን ለመምረጥ ግራ አጋቢ ነው። ቢሆንም ነገሩን ቀለል ለማድረግ ሪሰርቾች እንደሚያሳዩት ከሌሎች የፕሮቲን አይነቶች መካከል ሲነጻጸር ሆይ ፕሮቲን እና ኬሴን ፕሮቲን የተሻለ የአሚኖ አሲድ ይዘት አላቸው። በተጨማሪም በጡንቻ ውስጥ ፕሮቲን ሲንቴሲስ ላይም ከሌሎቹ የተሻሉ ናቸው። ይህም ከሌሎቹ እጅግ ተመራጭ ያደርጋቸዋል። ነገር ግን ከሆይ እና ከኬሴን የትኛው ነው የተሻለ ለሚለው ከሰውነት ጋር በሚዋሃዱበት ፍጥነት ልንለያቸው እንችላለን። ሆይ በፍጥነት ከሰውነት ጋር በመዋሃድ እጅግ ፈጣኑና በሰውነታችን በተደጋጋሚ የፕሮቲን ሲንቴሲስ እንዲፈጠር አጠር ባለ ጊዜ ውስጥ ፕሮቲንን ያዛል። በተቃራኒው ኬሴን ከሰውነታችን ጋር ለመዋሃድ ይዘገያል። እናም በሂደት ነው የፕሮቲን ሲንቴሲስ በሰውነታችን ውስጥ እንዲካሄድ የሚያደርገው። ይህም ረዘም ያለን ጊዜ ይወስድበታል። በጠቅላላው ሆይ በብዙ ነገሮች ከኬሴን ተሽሎ እናገኘዋለን። በተጨማሪም ሆይ ከኬሴን የተሻለ የሉሲን መጠን አለው። በ2015 በተደረገ ጥናትም ፕሮቲን ሲንቴሲስ ላይ ሆይ ፕሮቲን ከኬሴን የተሻለ እንደሆነ ያሳየናል። ይህም ጡንቻን በመገንባት ሂደት ላይ ሆይ ከኬሴን የተሻለ አስተዋጽኦ አለው። ሆይ አይሶሌት ደግሞ የሆይ የተሻለ ምርት ሲሆን
ምንም ነገር ያልተቀላቀለበት የሆይ ምርት ነው እንዲሁም አነስተኛ መጠን ላክቶዝ አለው የላክቶዝ ችግር ላለባቸውም የተሻለ ምርጫ ነው ኬሲን ፕሮቲን ጡንቻን ለመገንባትና ሰውነትን ለማሳደግ ለየት ያለ መንገድ አለው ምናልባትም የአንዳንዶች ምርጫ ሊሆን ስለሚችል እንመልከተው ከመተኛታችን በፊት ኬሲን ፕሮቲንን መጠቀም ሪሰርቾች እንደሚያሳዩት በትንሹ 40 ግራም ስሎ ዳይጀስቲንግ ፕሮቲን ከመተኛታችን በፊት መጠቀሙ በእንቅልፍ ሰዓት የፕሮቲን ሲንቴሲስን ይጨምራል ይህም በጊዜ ሂደት ለተሻለ የጡንቻ ማገገምና እድገት እገዛ አለው ኬሲን ፕሮቲንም ከሰውነት ጋር ለመዋሃድ ጊዜ ስለሚወስድ ከመተኛታችን በፊት 40 ግራም ኬሲን ፕሮቲንን መውሰድ እንደ ምርጫ ሊሆን ይችላል ለቬጋኖች ኩይ ፕሮቲንንም ኬሲንም ፕሮቲንን መጠቀም ለማይችሉ ሪሰርቾች እንደሚያሳዩት ከእጽዋት የሚገኙ ወይም ፕላንት ቤዝድ ፕሮቲን ፓውደሮች ኩይና ከኬሲን ያነሰ ፕሮቲን ሲንቴሲስ ነው ያላቸው ወይም ውጤታማነታቸው ከኩይና ከኬሲን ያነሰ ነው ሪሰርቾች በተጨማሪ ይህን ሁኔታ ለማካካስ ብዛት ያለው የእጽዋት ፕላንት ቤዝድ ፕሮቲን መውሰድ ወይም በቀን ውስጥ ከምንበላው ምግብ በቂ የሆነ ፕሮቲን በመውሰድ ማስተካከል እንደሚቻል ያሳያሉ መቼ ነው የፕሮቲን ፓውደሮችን መጠቀም ያለብን ብዙዎች እንደሚያምኑት ፕሮቲን ሼኮችን ከጂም ወይም ከስፖርት በኋላ መውሰድ እንዳለባቸው ነው ነገር ግን ሪሰርቾች እንደሚያሳዩት ይሄን ሐሳብ ሙሉ ለሙሉ አይደግፉትም በዚህ በ2013 በተደረገው ጥናት የፕሮቲን ሼኮችን ልክ በቀጥታ ከስፖርት በኋላ መጠቀም ያን ያህል አስፈላጊ አይደለም ከስፖርት በፊት የበላነው ምግብ ላይ በቂ ፕሮቲን ከነበረው ነገር ግን በባዶ ሆድ ስፖርት በሚሰራበት ወቅትና ስፖርት ከመስራታችን በፊት የበላነው ምግብ ውስጥ በቂ ፕሮቲን ካልነበረው ወዲያውኑ ከስፖርት በኋላ የፕሮቲን ሼካችንን መጠቀሙ ውጤታማ ነው ነገር ግን ከስፖርት በፊት የበላነው ምግብ ውስጥ በቂ ፕሮቲን ከነበረውና በባዶ ሆድ ስፖርት ካልሰራን ከስፖርት በኋላ ወዲያውኑ የሚወሰድ ፕሮቲን ሼክ ምንም ለውጥ አያመጣም ይህም ማለት ልክ ብዙዎች እንደሚያስቡት ያን ያህል አስፈላጊ አይደለም ከስፖርት በፊት ምግብ በልተን ከነበረ ከዚህም ሌላ ጥናቶች እንደሚያሳዩት ስፖርት ከመሰራቱ በፊት ሰውነታችን ውስጥ በቂ ፕሮቲን ካልነበረ ወይም ከስፖርት በፊት የበላነው ምግብ ውስጥ በቂ ፕሮቲን ካልነበረው ከስፖርት በፊት ፕሮቲን ሼክን መጠቀም ለተሻለ ውጤት ያስገኛል በዚህ ሪሰርች አሜሪካዊው ጆርናል ፊዚዮሎጂ በባዶ ሆዳቸው ስፖርት ከመስራታቸው በፊት ፕሮቲን ሼክ የሚጠቀሙ ሰዎች የተሻለ ፕሮቲን ሲንቴሲስ አላቸው በባዶ ሆዳቸው ስፖርት ሰርተው ስፖርት ከጨረሱ በኋላ ወዲያውኑ ፕሮቲን ሼኮችን ከሚጠቀሙት አንጻር እንደማጠቃለያ ፕሮቲን ሼክ የምንወስድበት ሰዓት እንደሚከተለው ቢሆን የተሻለ ነው አንደኛ ፕሮቲን ያለው ምግብ ስፖርት ከመስራታችሁ በፊት በልታችሁ ከነበረ ፕሮቲን ሼክ ወዲያው ከስፖርት በኋላ መጠቀሙ ያን ያህል አስፈላጊ አይደለም ይህም ማለት ፕሮቲን ሼካችሁን በፈለጋችሁበት ሰዓት መውሰድ ትችላላችሁ የቀን ውሏችሁን የፕሮቲን ጎል ለማሟላት እንደዛም ሆኖ ለብዙ ሰዎች እንደ ምርጫ ነው ፕሮቲን ሼኮችን ከስፖርት በኋላ ወዲያው መጠቀም ነገር ግን ቁም ነገሩ ያን ያህል የሚያስጨንቅ አለመሆኑ ነው ሁለተኛው መንገድ ከስፖርት በፊት ምንም አይነት ፕሮቲን ካልተወሰደ ከስፖርት በኋላ ወዲያውኑ ፕሮቲን ሼክን መጠቀሙ እጅግ ተመራጭ ነው ሶስተኛው መንገድ ጠዋት ላይ በባዶ ሆድ ስፖርት የሚሰራ ከሆነ ስፖርት እንዳለቀ ወዲያውኑ ፕሮቲን ሼክ መጠቀሙ ተመራጭና ለተሻለ ውጤት ያበቃል ምን ያህል ፕሮቲን መወሰድ አለበት ለሚለው ብዙ የተደረጉ ጥናቶች ከ20 እስከ 25 ግራም ኩይ ፕሮቲን በአንድ ቀን ውስጥ መጠቀም በቂ ነው በተጨማሪም ትንሽ መጠን ጨምሮ ማለትም ከ25 ግራም በላይ ፕሮቲን መጠቀም ጠቀሜታ አለው በ2016 የተደረገ ጥናት እንደሚያሳየው 40 ግራም ፕሮቲን በቀን ውስጥ መጠቀም ከ20 ግራም ከመጠቀም የተሻለ የፕሮቲን ሲንቴሲስ እንዳለው ያሳያል በአጠቃላይ ግን ከ20 እስከ 40 ግራም ፕሮቲን በአንድ ቀን ውስጥ መጠቀም ተመራጭና የሚመከር ነው በቀን ምን ያህል ጊዜ መወሰድ አለበት
በአንድ ቀን ጠቅላላ የሚያስፈልገን የፕሮቲን መጠን ላይ ይወሰናል። በቀን ውስጥ የሚያስፈልገንን የፕሮቲን ድምር መጠን ለማሟላት ትኩረታችንን ከምግቦች ፕሮቲን ማግኘቱ ላይ መሆን አለበት። ምክንያቱም ብዙ የተለያዩ አሚኖ አሲዶችን ለማግኘት ሌሎች የምግብ ንጥረ ነገሮችንም ለማግኘት ከዛም የቀን ፕሮቲን ጎላችንን ለማሟላት የፕሮቲን ሼኮችን እንደማሟያ መጠቀም እንችላለን። ለምሳሌ ለአንድ ሰው በቀን ውስጥ 2 ግራም ፕሮቲን በአንድ ኪሎ የሰውነት ክብደት እንደሚያስፈልገው ይታወቃል። ይህም 50 ኪሎ ሰው 100 ግራም ፕሮቲን ያስፈልገዋል ማለት ነው። ስለዚህ ይህ ሰው በቀን ውስጥ የሚያስፈልገውን ድምር የፕሮቲን መጠን 100 ግራም ስለሆነ 40 ግራም ፕሮቲኑን ከፕሮቲን ሼክ ወስዶ የተቀረውን 60 ግራም ከሌሎች የምግብ አይነቶች ማግኘት አለበት ማለት ነው። ስፖርት ሰራም አልሰራም ከምን ጋር ፕሮቲን ሼኮችን ብንጠቀም ጥሩ ነው? በቀላሉ ብዙ ጥናቶችን እንደሚያሳዩት ፕሮቲን ሼኮችን ከካርቦሃይድሬት ጋር ወይም ከፋት ጋር መውሰድ ዳይጀስሽንን ያዘገያል። እንዲሁም ፕሮቲን ሲንቴሲስን አያሳድግም ወይም አይቀንስም። ይህም ማለት ፕሮቲን ሼኮችን ከፈለግነው ነገር ጋር መጠቀም እንችላለን። ምርጫው እንደ ሰው ነው። እንደኔ ምርጫ ግን ክብደት ለመጨመር ከሆነ ከወተት ጋር፣ ክብደት ለመቀነስ ከሆነ ደግሞ ከውሃ ጋር ፕሮቲን ሼኮችን ብንጠቀም አሪፍ ነው። ይህንን ቪዲዮ ለማጠቃለልም ዋና ዋና ሐሳቦቹ እነዚህ ናቸው። የቱ ነው አሪፍ ፕሮቲን ለሚለው ፔይ ፕሮቲንን ምርጫችሁ አድርጉ። በተለይ ደግሞ ፔይ ፕሮቲን አይሶሌትን። ኬሲን ፕሮቲንን ደግሞ ካልጋ በፊት መውሰዱ ምርጫ ሊሆን ይችላል። መቼ ፕሮቲን ሼኮችን መወሰድ አለበት ለሚለው ከስፖርት በፊት በቂ ፕሮቲን መወሰዱና አለመወሰዱ ላይ ይወሰናል። መጠኑ ደግሞ ከ20 እስከ 25 ግራም ፕሮቲን በቂ ሲሆን እስከ 40 ግራም ፕሮቲን መጠቀሙ ደግሞ ለተጨማሪ ጥቅሞች ያበቃል። ፕሮቲን ሼኮችን በየቀኑ ልንጠቀማቸው እንችላለን፣ የቀን የፕሮቲን ጎላችንን ለማሟላት። ፕሮቲን ሼክን ከምን ጋር ብንጠቀመው አሪፍ ነው ለሚለው ፕሮቲን ሼኮችን ከምንፈልገው ነገር ጋር መውሰድ እንችላለን። ብዙም ለውጥ አያመጣም። ከወተት ጋር ክብደት ለመጨመር፣ ከውሃ ጋር ደግሞ ክብደትን ለመቀነስ ለሚፈልጉ ሰዎች ተመራጭ ሊሆን ይችላል። ልብ እንድትሉ የምፈልገው ነገር ፕሮቲን ፓውደር እንደሌሎቹ የሰፕለመንት አይነቶች ሲሆን ምንም አይነት ቅጽበታዊ ለውጥ በራሱ የማያመጣና የቀን የፕሮቲን ጎላችንን ለማሟላት እንደ ምግብነት ልንጠቀመው የሚገባ ሰፕለመንት ነው። ከዚህ ቪዲዮ እንደተማራችሁ ተስፋ እያደረኩኝ ይህን ቪዲዮ ላይክ እና ሼር በማድረግ ለሌሎች እንዲደርስ ያድርጉልኝ።